ይስጥልን። ይህ የብርሃን ቴሌቪዥን ነው። ከዚህ ከክርስቲ ፓር የአዲስ አመት ልዩ የበዓል ፕሮግራሞቻችንን ማስተላለፍ ጀምረናል። አብራችሁን ሆናችሁ እንድትከታተሉን እንጋብዛለን። መልካም አዲስ አመት። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የ2011 የኢትዮጵያን አዲስ አመት በማስመልከት ዛሬ ለ11ኛ ወይ ለ12ኛ ጊዜ በዚህ በክርስቲ ፒት ተዘጋጅቶ ታዳሚዎችን በመጠበቅ ላይ ይገኛሉ። አሁን ሰዓት አራውንድ ወይንም ደግሞ 2 ሰዓት ከሩብ አካባቢ ነው። እንግዲህ ፕሮግራሙ ወደ 3 ነው የሚጀምረው። እንግዲህ እዚህ ብዙ ድንኳኖች አሉ። እዚህ አንድ የመጀመሪያ እንግዳይ ላነጋግር። በጣም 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 አመሰግናለሁ። ማንን? እናንተን። ምንም ምርጫ የለኝም ከማመስገን በቀር። እናንተን በጣም በጣም የሚያስደስት ነው። እንዴ በዛችሁ እንዴ? የበለጠ ነው ደግሞ አሁን። በጣም ያብዛን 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 በጣም ያብዛን። እዚህም ያለውን የብርሃን ቴሌቪዥን ብርሃኑ ተክለ ሚካኤልን እጅግ በጣም በጣም አመሰግናለሁ። ያ እንደምታውቁት በዚህ በከተማ ውስጥ መቼም ቶሮንቶን በዓለም አካባቢ ያስተዋወቀው ብርሃኑ ተክለ ሚካኤል ነው እና በጣም በጣም እናመሰግናለን። አሁንም በርታ፣ እደግ፣ ተመንደግ ወደፊት። በጣም እናመሰግናለን። እሱም ብቻ ሳይሆን ከኋላም የሚደግፉትን ቤተሰቦቹን በጣም በጣም እናመሰግናለን። ይቀጥላል፣ ጨዋታው ይቀጥላል። ነገር ግን ተመልካቾቻችን እንግዲህ ፕሮግራማችን እየቀጠለ ነው። ዛሬ አሁን የምንገኘው በዚህ በክሪስቲ ፒት ቶሮንቶ የ2011 ዓ.ም የአዲሱን ዓመት የኢትዮጵያ አዲሱን ዓመት ምክንያት በማድረግ ነው። ቶሮንቶ ዛሬ አየሩ በጣም ደስ የሚል ነው። እዚህ ጋር ደግሞ አንድ ወንድማችን አለ። መጀመሪያ ራሱን ያስተዋውቃል። ጤና ይስጥልኝ። ስሜ ዶክተር ግርማ በቀለ ይባላል። በዚህ በቶሮንቶ ከተማ ነው የምኖረው። በዚህ ቀን በበዓሉ ላይ በመገኘቴ በጣም ደስ ብሎኛል። እንዴት ነው እዚህ ህዝብ ብዛት ውስጥ መለከት ምንድነው? በጣም የሚገርም ነው። ይሄ በቶሮንቶ ከተማ፣ ቶሮንቶ ትልቅ ከተማ ነው። በዚህ ከተማ ውስጥ ያሉ ኢትዮጵያውያኖች የሃይማኖት ልዩነት፣ የዘር ልዩነት፣ የፖለቲካ አመለካከት ልዩነቶችን ግድግዳ አፍርሰው አንድ ላይ ተሰብስበው በተለይም ደግሞ በኢትዮጵያ በሀገራችን ላይ በወረደው ሰላም እና እርቅ መንፈስ ልዩ በሆነ መንፈስ አንድ ላይ ሆኖ ይህንን በዓል ልዩ ድምቀት የሰጠው መንፈስ ነው እዚህ ቦታ ያለው እና በጣም ነው ደስ ያለኝ። በነገራችን ላይ እንግዲህ አሁን ከአምናው ወይ ከዚህ በፊቱ በዚህ በአምስት ወር ውስጥ ኢትዮጵያ ውስጥ ለውጥ መጥቷል ብለን እናምናለን እና ለውጡንም ለመደገፍ እና አገሪቱ ኢትዮጵያዊ ደግሞ ከዚህም ወደዛ ሄዶ ብዙ ነገር እንዲያደርግ እንደው ሌላ ሀሳብ አለህ? እንደው በአጠቃላይ ነው ስለ ለውጡስ ምን ትላለህ? ይሄ ለውጡን በተመለከተ ስለ ዶክተር አብይ እና አብረው ስለሚያገለግሉት የካቢኔ አባላቶች እና በኢትዮጵያ ውስጥ ለውጥ ያመጡ የለውጥ መንገድ የሆኑ ሰዎች ስለ እነሱ እግዚአብሔርን በጣም ነው የማመሰግነው። ትልቅ ስራን እየተሰራ ያለው ባለፉት 27 ዓመታት በሀገራችን ውስጥ ብዙ አይነት ሀዘን፣ ብዙ አይነት የልብ ስብራት፣ ብዙ አይነት መከፋፈል ነበረ። ያን የመከፋፈል ግድግዳ ፈርሶ በሀገራችን ላይ ልዩ ሰላም በመምጣቱ ትልቅ ተስፋ ነው የሚታየኝ እና በዚሁ አጋጣሚ ለኢትዮጵያ ኦርቶዶክስ ቤተክርስቲያን አማኝ ወገኖቼ በሙሉ እንኳን ደስ አላችሁ ማለት ፈልጋለሁ። በሁለቱ ሲኖዶሶች መካከል ያለው ልዩነት ፈርሶ አንድ ላይ ሆነው በታሪክ ውስጥ ተደርጎ የማይታወቅ መለየት ነበር የተፈጠረው።
ያ ልዩነት ዛሬ ፈርሶ አገራችን አንድ ሆና ህዝቡ አንድ ሆና የኢትዮጵያ ኦርቶዶክስ ቤተክርስቲያን በአገራችን የለውጥ ሂደት ውስጥ አስተራቂ መንበር ለመሆን እንደገና እግዚአብሔር ሁለተኛ ድል ሰጣት። እግዚአብሔርን በጣም ነው የማመሰግነው። እንዲሁ ምእመናንም ደግሞ እንኳን ደስ አላችሁ፣ እንኳን እግዚአብሔር ለዚህ ያበቃችሁ ማለት ፈልጋለሁ። ከዚህ በተጨማሪ ኢትዮጵያ ውስጥ ክርስትናና እስልምና በመቻቻል ለአመታት ኖረዋል። ኢትዮጵያ ውስጥ ያለውን የእስልምና ወይንም የሙስሊም አማኞችን ከሌሎች የሚለየው ነገር ኢትዮጵያ ውስጥ ያለው በጣም ልዩ የሆነ ምናልባት በዓለማችንም ላይ ለየት ያለ መቻቻል፣ ዘመን ያሻገረ መቻቻል ያለው እዚህ በኢትዮጵያ የእምነት ቤተ እምነቶች መካከል በኦርቶዶክስ አማኞች፣ በሙስሊም ወንድሞቻችን እንዲሁም ደግሞ በወንጌላውያን አማኞች መካከል የጋራ ድንበር ላይ በመሆን ብዙ ነገር አገራችንን በሰላም የእርቅ መንገድ ለመሆን የተጀመረውን ደግሞ ሰላም ዘላቂ እንዲሆን ከጫፍ እስከ ጫፍ ከደቡብ እስከ ሰሜን ከምዕራብ እስከ ምስራቅ ድረስ እንዲሄድ እነዚህ ሶስቱ ቤተ እምነቶች ለመንግስት ትልቅ ድጋፍ እንደሚሆኑ ተስፋ አድርጋለሁ። ደግሞ ትልቅ እምነት አለኝ። ሌላው እንግዲህ ይህን አስመልክተህ መጪው የ2011 ለወገንህ ለኢትዮጵያዊ በዓለም ላይም ኢትዮጵያም ላሉት መልእክት እንድታስተላልፍ ጋብዛለሁ። እንግዲህ አንዱ በጋራ ድንበር የምንሰራቸው ስራዎች ናቸው። በተለይም ደግሞ በሶስቱ ቤተ ሃይማኖቶች መካከል በእስልምና፣ በኢትዮጵያ ኦርቶዶክስ ቤተክርስቲያንና በወንጌል አማኞች መካከል አንድ የጋራ ድንበር አለን። ያ የጋራ ድንበር ምንድን ነው? የሰው ክቡርነት ነው። ሰው የተፈጠረው በእግዚአብሔር አምሳያ ነው። ስለዚህ ሰው በዘሩ በፖለቲካ አመለካከቱ ወይንም በማህበረሰብ ውስጥ ባለው ስሪት ሊለካ አይገባም። ሰው ሁሉ እኩል ነው እና ይህንን የእኩልነት መልእክት እነዚህ ቤተ እምነቶች በኢትዮጵያ ላይ በማስፋት ኢትዮጵያ አንድ ህዝብ አንድ ሀገር ግን ብዙ ብሔሮች የሚኖሩባት ሆና ተቻች ላይ የምትኖር ሀገር የሰላም ሀገር እንድትሆን እነዚህ ቤተ እምነቶች ትልቅ አስተዋጽኦ ሊያደርጉ ይችላሉ። በፍትህ ጉዳይ፣ በሰብአዊ መብቶች ጉዳይ ላይ፣ በሰው እኩልነት ጉዳይ ላይ፣ በማስታረቅ ጉዳይ ላይ ያለፈውን ታሪክ እና አላሻግር ያለንን ነገር በመተው ወደፊት በመሄድ ትልቅ ስራ አብረው መስራት ይችላሉ ብዬ አምናለሁኝ። ስለ ዘመን ስናስብ ዘመንን አዲስ የሚያደርገው ነገር የሰው መለወጥ ነው። ዘመን ቁጥር ነው። አንድ ጊዜ ጌታችን ኢየሱስ ክርስቶስ ሲናገር ምን አለ? በአሮጌ አቁማዳ ውስጥ አዲስ የወይን ጠጅ አይገባም አለ። ምክንያቱም በአሮጌ አቁማዳ ውስጥ አዲስ የወይን ጠጅ ከገባ አቁማዳው ይፈነዳል። እዚህ አዲስን ዓመት አዲስ የሚያደርገው ነገር የእኛ ያስተሳሰብ ለውጥ ነው። ሰውን በዘሩ ሳናይ ስንቀር፣ ሰውን በፖለቲካ ሳናይ ስንቀር፣ ሰውን እኩል በእግዚአብሔር የተፈጠረ አምሳያ አድርገን ስንመለከት ትልቅ ተስፋ አለ። ከዚህ በዓለም ዙሪያ ላሉ ኢትዮጵያውያን በሙሉ 2011 ዓመት የበረከት ዓመት የኋላውን እየተውን ወደፊቱን የምንይዝበትና እምነት የከፋፈለንን ነገር የምናስወግድበት አንድ ያደረገንን ነገር የበለጠ የምናጠናክርበት ዓመት የብልጽግና ዓመት እንዲሆን እመኛለሁ። ለዶክተር አብይም እንደዚሁ ሰላም፣ ጤና ሀገራችንን በሚመራበት ጊዜ እግዚአብሔር የበለጠ ጥበብ የበለጠ ሞገስ እንዲሰጠው እጸልይለታለሁ። እሱን ልዩ የሚያደርገው የ100 ሚሊዮን ህዝብ ልብ እግዚአብሔር ስለሰጠው ነው እና ለእሱም እጸልይለታለሁ። እንኳን አደረሳችሁ። በተለይም ቶሮንቶ ያላችሁ ወገኖቼ በሙሉ እንኳን አደረሳችሁ ማለት ፈልጋለሁ። መጪው ዓመት የሰላም ዓመት፣ የብልጽግና ዓመት፣ የደስታ ዓመት እንዲሆን ለሁላችሁም ምኞቴን በዚህ አጋጣሚ ይገልጣለሁ። እግዚአብሔር ከሁላችን ጋር ይሁን። አመሰግናለሁ። ዶክተር ፓስተር ግርማ በቀለ ከዚህ ከቶሮንቶ ነው ይህን መልእክት ያስተላለፈላችሁ። መልካም አዲስ ዓመት። ጤና ይስጥልኝ። እንኳን አደረሰዎት። እንኳን አብሮ አደረሰን። ስሞትም አልበል። ተሰማ ሙልጌታ ከቢቂላ ዋርድ። በዓል እንዴት ነው? እዚህ ክርስቲ ፓርክ ውስጥ ሞቅ ያለ የበዓል ድባብ ይታየኛል። በዓል እንዴት ነው? በዓሉ እግዚአብሔር ይመስገን የተስፋ የበረከት ዘመን ስለሆነልን እና እግዚአብሔር ለኢትዮጵያ ለህዝባችን ለምንወደው የአካባቢው ህዝብ በሙሉ ሰላምን ስለሰጠልን የሰላምና የፍቅር ዘመን ስላደረገልን እግዚአብሔር በኢትዮጵያ ላይ እጆቿን ስለዘረጋ ኢትዮጵያ እጆቿን ዘርግታ የአምላኳን እጅ ስለተቀበለች በጣም ደስ ብሎናል። አዎ፣ እጅግ በጣም ደስ የሚል ጊዜ ላይ ነው ያለ ነው።
እናንተ ደግሞ እንደሚታየኝ እዚህ የቢቂላ አዋርድን ሴፕቴምበር 22 ይካሄዳል እና እሱን ይዛችሁ የተገኛችሁት እስቲ ስለ ቢቂላ አዋርድ አንዳንድ ነገሮች ንገረኝ። ቢቂላ አዋርድ ለኢትዮጵያውያን በተለይም ወጣቱን ትውልድ የመጪውን ጀኔሬሽን ኢምፓወር ለማድረግ ነው። ይህ ለኢትዮጵያ ደህንነትና ተስፋ የሚሰጥ ሁኔታ ነው። ኢትዮጵያውያን እና ልጆቻቸው የአባቶቻቸውን ፈለግ ተከትለው መጪው ትውልድ የጠነከረ ዜጋ ለራሱ ብቁ የሆነ ዜጋ እንዲሆን ስለምንመኝና ያንን ለማድረግ ያንን ሁኔታ ለማመቻቸትና ለመፍጠር ነው ቢቂላ አዋርድ ወይም ቢቂላ አዋርድ ኦርጋናይዜሽን የተዘጋጀው። የቢቂላ አዋርድ የዘንድሮ ዝግጅት ሴፕቴምበር 22 ቀን በፈረንጆች አቆጣጠር ማለት ነው፣ የልክ የዛሬ ሁለት ሳምንት እዚህ በቶሮንቶ ከተማ 89 ቸስትነት ስትሪት ላይ በሚገኘው የቸስትነት ኮንፈረንስ ሴንተር ይደረጋል። ከዛ ዋዜማ በፊት በቢቂላ አዋርድ ከዩኒቨርሲቲ ኦፍ ቶሮንቶ ጋር እና ከአርት ጋለሪ ኦፍ ኦንታሪዮ ጋር በመሆን ያዘጋጀው የኢትዮጵያን አርት ኤንድ ሜዲቫል ሄሪቴጅ ኦፍ ኢትዮጵያን አርት የሚል አክቹዋሊ ኤግዚቢሽን አዘጋጅተናል። እዛ ላይ ሰው ተገኝቶ በነፃ ነው የቢቂላና ዝግጅት የአምስተኛ ዓመት በዓል ምክንያት በማድረግ ይህንን የቢቂላ አዋርድ ኢቭ ምክንያት በማድረግ ይህንን ኤግዚቢሽን ከአርት ጋለሪ ኦፍ ኦንታሪዮ እና ከዩኒቨርሲቲ ኦፍ ቶሮንቶ ጋር አዘጋጅተናል። በነፃ ነው። የኤጂኦ ዌብሳይት ውስጥ ገብተው ago.ca እዛ ውስጥ በዚህ በኤንሸንት ኢትዮጵያን ኤንድ ሜዲቫል ሄሪቴጅ ኦፍ ኢትዮጵያን አርትስ በሚለው ስር እንትን ማግኘት ይችላሉ። ለኤግዚቢሽኑ ስር በተከፈተው የነፃ ቲኬት ማግኘት ይችላሉ ማለት ነው። በመጨረሻ እንኳን አደረሳችሁ መልእክት ማስተላለፍ ትችላለህ? ኢትዮጵያ ለዘላለም ትኖር። ኢትዮጵያ እና ህዝቦቿን እግዚአብሔር ይባርክልን። አሁንም ደግሞ ደጋግሞ ተመልካቾቻችን እንግዲህ በዚህ በቶሮንቶ 2011 የኢትዮጵያን አዲስ ዓመት ለማክበር ብዙ ኢትዮጵያውያኖች ከተለያዩ ቦታ መጥተዋል። ታዲያ አሁን እዚህ አጠገቤ ያለው ታዴ ታዱ በጸሐፊነትና በቲያትር በተለያየ የሚታወቅ አባታችን ልበል አያታችን አባታችን ልበል እዚህ አጠገቤ ያለ ታዴ ታዱ እንደምን ሰንብተሃል? ደህና እግዚአብሔር ይመስገን። እንዴት ነው አዲሱ ዓመት እንዴት ያደርጋል? በጣም እንግዲህ አሁን መጀመራችን ነው። ጸሐፊን ጥቅ ብሎልናል። እንግዲህ እንዴት እንደሚሆን እያየን ነው ያለ ነው። ኢትዮጵያ ውስጥ ድሮ ምን ትሰራ ነበር? እንደው እስቲ ለተመልካቾቼ ማን ነው ለሚሉ። አይ በእውነቱ ነበርኩ ማለት አያስፈልግም፣ ነኝ ማለት ነው የሚያስፈልገው። በዛን ጊዜ በዚህ ጋር እንዲነበርኩ ብዬ ባልናገር በአሁኑ ሰዓት ደስ ይለኛል። ግን በአጠቃላይ እኔ ገበሬ ነበርኩ፣ በእርሻ ላይ የተሰማራሁ ሰው ነበርኩ። ብዙ ዓመት ሰራ? አዎ አዎ በጣም። ካናዳው ስንት ዓመት አድርገሃል? እንግዲህ ካናዳ ውስጥ ከ1980 ጀምሬ በፈረንጆች አቆጣጠር እዚሁ ካናዳ ነኝ ያለሁት። በጣም ጥሩ። ለኢትዮጵያ ወገኖች የምታስተላልፈው መልእክት? አይ በእውነቱ እንግዲህ አዲስ ዓመት በየዓመቱ ያደርሰን እያን እየተመኘን ይኸውና ዛሬ ሁኔታው ደስ በሚለነት ሁኔታ ላይ ነው። አጀማመሩ በምን አይነት መንገድ እንደሚዘግ ደግሞ ወደፊት እናያለን። በእውነቱ ደስ እንደሚያሰኘኝ እርግጠኛ ነኝ። አመሰግናለሁ። ታዴ ታዱ Joy.
ጆን ቸርነት እባላለሁ። ጆን ቸር ቶሮንቶ ነዋሪ ነኝ። ቶሮንቶ ነዋሪ ነኝ። እንግዲህ አዲሱ አመትን ከመጠየቅ እንደው አዲሱ ለውጥ በአሁኑ ሰዓት የዶክተር አብይ ምን ያህል ምን ተሰምቷል? ምክንያቱም እዚህ ሀገር ብዙ ኖረሃል። ለመላው ትልቅ አዲስ ለውጥ ማምጣቱ ለህብረተሰቡም ኮሚኒቲውም አንድ ላይ በመሆኑ የመጀመሪያው የእድገት ምልክት በመሆኑ በጣም ተደስቻለሁ። ይህ ነገር ወደ በዚህ የሚቀጥል ይመስላል? ይቀጥላል። ከሰራንበት የሁላችንም ኃላፊነት ስለሆነ የእሱ ብቻ አይደለም የሁላችንም ኃላፊነት ስለሆነ ለዚህ ደግሞ ትልቅ ስራ የሚጠብቀን ስለሆነ አንድ ላይ በመስራት ወደፊት ማንሄድበት ምንም ምክንያት የለም። በጣም ጥሩ። ጆን ፕላን አለህ ወደ አገር ቤት? አለኝ። በቅርቡ መቼስ ምንጊዜም ቤት ነው፣ አገር ነው እና በቅርቡ ወደ ሀገሬ ሄጄ ደግሞ የተቀረውን ከሀገሬ ህዝብ ጋር ደስታውን ለመካፈል ዝግጁ ላይ ነኝ ያለሁት። ዝግጅት ላይ ነህ? ታዲያ ለኢትዮጵያ ወገኖችህ አዲሱን አመት መልእክት ብታስተላልፍ? አዲሱ አመት ለሁላችንም በአዲስ መልክ አዲስ ለውጥ፣ የሁላችንም ደግሞ የስራ መብት የሚጠበቅበት ስለሆነ አንድ ላይ በመሆን ይህን የመጀመሪያውን አዲስ አመት ለማክበር እግዚአብሔር ስላበቃን ታንኪዩ እላለሁ። አመሰግናለሁ። ተመልካቾቻችን፣ ብዙ ኢትዮጵያዊ በዚህ በቶሮንቶ እና አካባቢ የሚኖሩ አገራችን ገብተን አገራችን እንረዳለን ነው የሚሉት። ዶክተር አብይ ተቀበላቸው። አመሰግናለሁ። ብርሃን ቴሌቪዥን ፕሮግራሙን ይቀጥላል። መሰረት በዛ ነው የምንጀምረው እና ለመልእክት ለማሰማት ግብዣ ተደርጎላችሁ የመጣችሁ መንፈሳዊ አባቶች ወደ መድረኩ እንድትመጡ በትህትና ጋብዛለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ኢትዮጵያውያን ወገኖች፣ ኤርትራውያን ወገኖች እና ሌሎችም በዚህ የታደማችሁ በሙሉ እንኳን ለዚህ ዕለት በሰላም አደረሳችሁ አደረሰን። የዘንድሮ ዓመት ቅድም አስተዋዋቂው እንደተናገረው ለየት ያለ ዓመት ነው። መጪው ዓመት ደግሞ የበለጠ ይሆናል ብለን እናምናለን። ምክንያቱም በራሴም የደረሰውን ትንሽ እጠቁማለሁ። አገር በመውጣት ደረጃ ከመጀመሪያዎቹ አንዱ እኔ ነኝ። እርግጥ በአርባ ዓመት ውስጥ ሁለት ጊዜ ሄጄ ነበር። ለሰላሳ ዓመት ጊዜ ግን ኢትዮጵያ መሄድ እየተመኘሁ አልቻልኩም ነበር። አንዱ ትልቁ ልዩ ታምር ለእኔ በሰላሳ ዓመት ለተወሰነ ቀናትም ቢሆን ኢትዮጵያ አገራችን እንድጎበኝ እግዚአብሔር ስለፈቀደ እግዚአብሔርን አመሰግናለሁ። ቤተ ክርስቲያናችን ላለፉት 27 ዓመታት በልዩነት ቆይተን እግዚአብሔር ሲፈቅድ ጊዜው ሲደርስ ሲያስፈራ የነበረው ልዩነት ከዚያ የበለጠ ይሆናል እየተባለ ሲባል የነበረው እግዚአብሔር እሱ በሰዎች አድሮ ለብዙ ሳምንታት ለብዙ ቀናት ተሰብስበን ያልሆነው በሶስት ሰዓት ውስጥ ስምምነት ተደርሶ ብፁዕ ቅዱስ አቡነ መርቆሬዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ በተሰደዱ በ26 ዓመታት ውስጥ እየተመኙ ያልሆነውን በክብር ወደ አገራቸው ገብተው እግዚአብሔርን በአንድ ላይ እንድናመሰግን ሆኗል።
ለዚህ እግዚአብሔር ይክበር ይመስገን። እግዚአብሔርና አመስግኑልኝ። እንግዲህ የዘንድሮው አዲስ አመት በአዲስ መንፈስ የምናመሰግንበት ጊዜ ስለሆነ ይሄ ዘመን የደስታ ያንድነት የፍቅር የድገት የበረከት ዘመን እንዲሆን እመኛለሁ። በየጊዜው እግዚአብሔር ታሪክን ይሰራል። ስለዚህ ኢትዮጵያ ታላቅ አገር ናት። እግዚአብሔር የማይተዋት ጠፋች አለቀላት ስትባል እንደገና የምትነሳ ሆናለች። እግዚአብሔር አምላክ ኤርትራንና ኢትዮጵያን እርግጥ ነው በፊት ሀገሬን ስለቅ ሁለት ሀገር አልነበሩም አንድ ሀገር ነበሩ። በዚህ በ27 አመታት ውስጥ ሁለት ሀገር ሆኖ ነበር። ሁለት ሀገር መሆናቸው ብቻ ሳይሆን በጥላቻ መንፈስ ብዙ ህዝብ ተላልቆ ነበር። እግዚአብሔር ጊዜው ሲደርስ ሁለቱን ወንድማማቾች እንደገና ወደ አንድነት በማምጣቱ ቤተክርስቲያናችን የበለጠ ትደሰታለች። ለዚህ እርቅና ሰላም ምክንያት የሆኑትንም አዲሱን የኢትዮጵያ ህዝብ ጠቅላይ ሚኒስትር ዶክተር አብይ አህመድ እግዚአብሔር ዕድሜያቸውን ከፍ ያድርግልን። አንደዚህ ያጨብጭቡ። ቀላል ነገር አይደለም። በታሪክ ሁለት አገራት ተጣልተው የሚያስታርቅ ሌላ ሶስተኛ መግባት ነበረበት። ሶስተኛ አካል ሳይገባ በሁለቱ መካከል ያለውን የወንድማማችነት ጠብ በወንድማማችነት ፍቅር ስለተቀየረ እግዚአብሔር ይክበር ይመስገን። ወደ በዓሉ ብዙ ያልርኩት በኋላችን ያሉት ሊቀ ሊቃውንት መላኩ ታከለ በመቀሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቅዱስ አባ ፍሬመናጦስ ካሳይተ ብርሃን ዩኒቨርሲቲ አስተማሪ የሆኑ በየአመቱ በረፍታቸው ጊዜ ወደ ካናዳ ይመጣሉ። ዘንድሮም እንዳጋጣሚ ስላሉ በዚህ ሰዓት መድረኩን ለሳቸው እንድሰጥ ይፈቀድልኝ። አንደኛ በብዙ መልኩ ቢመጡ እንኳን በተሟላ ሁኔታ ማስተዋወቅ አይቻልም ነበር በፊት ጊዜ። አሁን ግን እግዚአብሔር ይክበር ይመስገን ያ ተወግዶ በመካከላችን ስላሉ አሁን ቦታውን ለሳቸው ሰጣለሁ። እግዚአብሔር በዓሉን የሰላም ያርግላችሁ። መጪውን አመት የሰላም የፍቅር ያድርግልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር ሊቀ ካህናት ምሳሌ እንግዳ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድስት ማርያም መንበረ ብርሃን ዋና አስተዳዳሪ፣ በካናዳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋና ስራ አስኪያጅ፣ የዚህ መድረክ አስተባባሪዎች እና መሪዎች፣ ክቡራን ኢትዮጵያውያን፣ ክቡራት ኢትዮጵያውያት፣ እንዲሁም ኤርትራውያን፣ ኤርትራውያት እህቶች፣ ወንድሞች፣ አባቶች እንኳን እግዚአብሔር ለአዲሱ ዘመን አደረሳችሁ። እንግዲህ ይህን በዓል አሁን የምናከብረው ለየት ባለ ሁኔታ ነው። በሀገራችን ያለውን ሁኔታ እያሰን እኔ ግን ከቅዱስ ቃሉ ይህን ቃል የሚያስታውሰን አንድ ቃል እናገራለሁ። በኢሳይያስ ምዕራፍ 61 ላይ እነሆ መንፈስ ቅዱስ ቀብቶ ላከኝ ለታሰሩት መፈታትን፣
ላዘኑት ደስታን መረጋጋትን ላዘኑት ደስታን ከመፍትወሙ ለጽዋን እንሆ ለተማረኩት ወይ ነጻነት ላጡት ነጻነትን እነግራቸው ዘንድ ይላል። ይህ ቃል ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበትን ዓላማ የሚገልጥ ነው። ይህንም ቃል ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 4 ላይ ያነናነው እንሆ ይህ ቃል ዛሬ በጆሮአችሁ ተፈጸመ ይላል። በዘንድሮ የምናከብራት ያከበርነው የምናከብረው አዲስ ዓመት እነዚህ ሁሉ ተፈጽመውበታል። የታሰሩ ተፈተውበታል። የመናገር ብዙ ችግሮች የነበሩትም ደግሞ ነጻነት ተገንቷል። ስለዚህ ያ ቃል በትክክል ቃል በቃል በእኛ የተፈጸመ መሆኑን እንድንረዳ ብዬ ነው። የተወደዳችሁ ኢትዮጵያውያን አዲስ ዓመት ስንል ምን ማለታችን ነው? እኛ ኢትዮጵያውያን የራሳችን የሆነ አዲስ ዓመት የራሳችን የሆነ ካላንደር የዘመን አቆጣጠር የራሳችን የሆነ ፊደል አለን። ይህ ጥሩ ታሪክ ነው። ነገር ግን እኛ ኢትዮጵያውያን ደግሞ አዲስ አስተሳሰብ ሊኖረን ይገባል። የተለወጠ ዓመት ሳይሆን የተለወጠ ልብም ሊኖረን ይገባል። ሁልጊዜ አዲስ ዓመት ማለት ሳይሆን አዲስ ሰውም ሊኖረን ይገባል። አዲሱን ዓመት በአዲስ ፖለቲካ፣ በአዲስ አስተሳሰብ፣ በአዲስ ፍቅር፣ በአዲስ እርቀ ሰላም እንደምናከብረው እንሆ ዋዜማዎቹ መልካም ናቸው። ግን ሊያድጉ ይገባል። ሊዳብሩ ይገባል። ሰው ሳይለወጥ ዘመን ተለወጠ ትርጉም የለውም። ዘመን በራሱ አይለወጥምና ምክንያቱም አምና የነበረው ፀሐይ ዘንድሮም ሊኖር ስለሚችል፣ አምና የነበረው ክረምት ዘንድሮም ሊኖር ስለሚችል። ትርጉም የሚኖረው ዘመን ተለወጠ ሊባል የሚችለው ሰው ሲለወጥ ነው። አስተሳሰብም ሲለወጥ ነው። ፖለቲካም ጭምር ሲለወጥ ነው። ፓርቲም ሲለወጥ ነው። አንድ ፓርቲ ለዘላለም ከኖረ ያው ነው። አዎ እውነታው ይሄ ነው። ተለወጠ ማለት ሁሉም ነገር ተለውጦ ሀል ተመቸን ተለወጥ የምንለው የሚለወጥ መኖር አለበት። ሀል ተመቸን ተለወጥልን አዎ ብለነው የሚለወጥ መኖር አለበት። የዘመን ተለወጠ ትርጉም ይሄ ነው። የተወደዳችሁ ኢትዮጵያውያን አሁን እኔ አደራ የምላችሁ እናንተ በዚህ በውጭ ዓለም የኖራችሁ ሰዎች አዎ ያረጀ ሐሳብ ሳይሆን አዲስ ሐሳብ ይዛችሁ ወደ ሀገራችሁ ብቅ በሉ። አዎ ወደ ሀገራችሁ ብቅ በሉ። ያልተለወጠ ሰው ካለ ደግሞ ለመለወጥ ተጣጣሩ። ፍቅራችሁን አሳዩ። ባደገው ሀገር ያደገ ሐሳብ ይዛችሁን እንጂ ባደገው ሀገር የወደቀ ሐሳብ ይዛችሁ እንደማትመጡ እርግጠኛ ነኝ። እንዲህ ያልሆነ ስላሉ ነው። አዎ ስለዚህ የተወደዳችሁ ኢትዮጵያውያን ኤርትራውያንም ጭምር አገራችን ለመጀመሪያ የሚያስፈልገው የተለወጠ አስተሳሰብ ነው። ከዚያ በኋላ ደግሞ የተለወጠ ሐሳብ ሳይለወጥ አሰራር አይለወጥም። መጀመሪያ ጭንቅላታችን ነው መለወጥ ያለበት። እንዲህ ተብሎ ተጽፏል፣ እስመም ተረፈ ልብ ይነብብ አፍ፣ ከልብ የቀረውን ወይም ከልብ የሚወጣውን አፍ ይናገረዋል ነው። አፍ ይናገረዋል። ሰናይ ብእሲ እምሰናይ መዝገበ ልቡ ያወጻ ለሰናይ። መልካም ሰው ከመልካም ልቡ መልካምን ያወጣታል ነው የተባለው። ሁላችን ኢትዮጵያውያን ከመልካም ልባችን መልካም ልብ የምናወጣ መሆን አለብን። በታሪካችን የምንኮራ እንጂ የምናፈር መሆን የለብንም። ጦርነት ሲሰማ እናፍራለን።
ረሃብ ሲሰማ እናፍራለን፣ ስደት ሲሰማ እናፍራለን፣ አዎ የእርስ በርስ መለያየት ሲሰማ እናፍራለን። አሁን ግን የምንኮራበት ነገሮች ተከስተዋል። ይኸውም የእስረኞች መፈታት፣ በብዙ ቦታ በፖለቲካዊ አስተሳሰባቸው ምክንያት ተሰደው የነበሩ መመለስ። አዎ ስለዚህ የወጣው እግራችን እንጂ ልባችን እንዳልወጣ እርግጠኛ ነኝ። ሁላችሁም ኢትዮጵያውያን ልባችሁ አልወጣም። ብዙ ኢትዮጵያውያን ከኢትዮጵያ እግራቸው ወጥቷል፣ ልባቸው ግን ኢትዮጵያ ነው። ስለዚህ በእግር ሲመለሱ በመልካም ልብ ሊመለሱም ይገባዋል። እግራቸው መልካም አስተሳሰብ፣ መልካም ልብ። አዎ የተማራችሁ ደግሞ በዚህ ባደገው ሀገር ያለውን ቴክኖሎጂ ይዛችሁ፣ እውቀት፣ ጥበብ፣ አስተሳሰብ ይህን ሁሉ ይዛችሁ ብትመለሱ አገራችን ድሃ ልትሆን የምችለው የአእምሮ ድህነት ሲበዛ ነው። የመጀመሪያው ድህነት የአእምሮ ድህነት ነው እንጂ የሀብት ድህነት አይደለም፣ የገንዘብ ድህነት አይደለም። እያላቸው ድሃ የሆኑ አገሮች አሉ። ለምን? የአእምሮ ድሃዎች ስለሆኑ። እኛ ግን በእውነት አላወቅንበትም እንጂ የአእምሮ ድሃችም አልነበርንም። የጥሬ ሀብት ገንዘብ ድህነትም አልነበረንም። ያለመስማማት ያለመግባባት ድህነት ግን ነበረብን። ይህንን ልናስወግደው ይገባል። አዎ አንዱ አንዱን ሊያዳምጠው ይገባል። እኛ ኢትዮጵያውያን በመስከረም ዘመን መለወጫችንን ያደረግነው መስከረም ለእኛ ልዩ ትርጉም አለው። የነበረው ወጀብ፣ ዝናብ፣ ክረምት አልፎ አዲስ የአበባ ጊዜ ሲመጣ ዘመናችንን አብረን እንለውጣለን። ምድሪቱ ባደባባ ታጌጣለች። በኢትዮጵያ የራሳችን በዓላት እንሆ በዛሬው ዕለት በመጪው በሚመጣው ማክሰኞ ይታወጃል። በዚህን ቀን ጾማችን፣ በዚህን ቀን በዓላችን፣ በዚህን ቀን አውደ ዓመታችን ተብሎ ካላንደር ይወጣበታል። የተወደዳችሁ ኢትዮጵያውያን፣ አዎ እንግዲህ ይህ ሁሉ ካለ ምንድን ነው መሆን የሚገባው? ነው የእኛ አዲስ ልብነት ለሀገራችን ያስፈልጋታል። የእኛ የቀና አስተሳሰብ ለሀገራችን ያስፈልጋታል። የእኛ የተለወጠ አኗኗር ዘይቤ ከክፋት የራቀ ለሀገራችን ያስፈልጋታል። የምንናገረው ሁሉ ለኢትዮጵያ ይጠቅማል ብለን የምናገረውን አንዱ ለኢትዮጵያ ብሎ ይጠቅማል ብሎ የተናገረውን ሌላው ሊያዳምጠው ይገባል። ከተደማመጥ መልካም ነገር ከመካከላችን ይወጣል። አንዱ ከአንዱ አዎ አንዱ መቶ ጊዜ ቢናገር አምሳውን ሌላው ሸምቶ ተቀብሎት፣ ሌላው ደግሞ መቶ ተናግሮ አምሳ ከተቀበለው የሁለቱ ድምር መቶ ይሆናል። ምንም ካልተደማመጥነ ጋር ጥሩ ቢሆንም ዜሮ እና ዜሮ ነው የሚሆነው። አንዱ የአንዱን ዜሮ ካደረገው፣ ሌላው የሌላውን ዜሮ ካደረገው ዜሮ እና ዜሮ ቢደመር ምንም ውጤት ሊያመጣ አይችልምና የተወደዳችሁ ኢትዮጵያውያን፣ ኢትዮጵያውያት፣ አዎ መጀመሪያውኑ የተለያየ የሰው ልብ ነው። ቅድም ኤርትራና ኢትዮጵያ ሲባል መነሻው የሰው ልብ የአስተሳሰብ መለያየት ነው። ሌላ ምንም አይደለም። አዎ የአስተሳሰብ መለያየት ነው። በአስተዳደራዊ ሁኔታ አለመመቻቻል ነው። ዋናው ግን የአፍሪካ ችግር እኔን ብቻ ስሙኝ ነው። እኔ ነው የምጠቅማችሁ፣ እኔም ብቻ ስሙኝ፣ እኔ ብቻ ልምራችሁ። ያ ካልሆነ ጦር መዝዤ እናንተን ወጋችኋለሁ። ይህ የመላ አፍሪካ ችግር ነው። ያንን ልንለውጠው ይገባል። እስቲ አንድ ሰው በሀሳብ ያሸንፍ። አዎ እስቲ አንድ ሰው በንግግር ያሸንፍ፣ በማሳመን ያሸንፍ።
በፍቅር የተሸነፈ ለዘላለም ተሸናፊ ነው። በጥላቻ የተሸነፈ ግን ቀንጣ ይጠብቃል እንጂ አልተሸነፈም። በኃይል የተሸነፈ ቀን ነው የሚጠብቀው ኃይል እስከሚያገኝ ድረስ። አንድ አባባል አለ በሀገራችን፣ የዝንጀሮ ልጅ አባቱ ከመጣው ኮቴውን እየለካ ያድራግ ያድጋል። አባቱን ሲያይል አባቱን ለመግጠም እንዲህ ነው። እንዲህ መሆን የለብን። ባስተሳሰብ እንሸነፍ እንጂ ሀንግዲ ወዲ በሀገራችን ላይ በጦር ኃይል አሸናፊም ተሸናፊም ሊኖር አይገባውም። ጦርነት ታሪካችን ሆኖ ሊቀር አይገባውም። እስቲ አስተሳሰብ ታሪካችን ይሁን፣ ማሳመን ታሪካችን ይሁን። አንዱ አንዱን በሚሰራው ስራ አሸንፎ ሌላው ለዚያ ስራ ተገዥ እንዲሆን ማድረግ አለብን። ይህ ሁኔታ በሀገራችን ጥሩ ጅምሮች ታይተዋል። እግዚአብሔር ደግሞ ይህ የተጀመረውን ጅምር ከፍጻሜ እንዲያደርሰው። ስለዚህ በመጨረሻ የምናገረው ሁላችሁም በተለይ በዚህ ሀገር ያላችሁ እኔ እንደማምነው ይህ ማህበራዊ ሚዲያ የሚባል ፌስቡክ ተጠቃሚ ናችሁ ብዬ አምናለሁ። እስቲ እያንዳንዳችሁ በየለቱ በዚያ ፌስቡክ መልካም ቃል ተናገሩበት። እስቲ ይህን እናደርገዋለን ብላችሁ ድምፃችሁን ስጡኝ። አዎ እያንዳንዳችሁ አደራ የሚለው ይሄ ነው። ምክንያቱም አዎ ሀተወረወረ ጦር የተወረወረ ክፉ ቃል ያቆስላል፣ መቼም አይሽርም። የተወረወረ ጦር ከሳተህ ነው ህመታም ነው። የተወረወረ ክፉ ቃል ግን ለዘላለም አይምሮን እንዳቆሰለ ይኖራል። የተወረወረ ጦር እጅን ከመታ እጅን ብቻ ይመታል፣ እግርን ከመታ እግርን ይመታል። የተወረወረ ክፉ ጦር ግን ጭንቅላትን ነው የሚመታ። ጭንቅላት ደግሞ ለአካላችን ጠቅላይ መስሪያ ቤት ነው። ጠቅላይ መስሪያ ቤቱ ከፈረሰ የትኛውም አይሰራም፣ ሁሉም ነገር ዜሮ ነው የሚሆነው። ስለዚህ እኔ ለሀገሬ የምጽፈው ነገር ካለ የማስተላልፈው መልእክት ካለ ለሁሉም ነገር ይጠቅማል። ወደ ፍቅር ያስገባል፣ አንድ ያደርጋል፣ አለያይም የሚለውን መጻፍ አለብን። ደግሞ ያን የጻፉትን ደግሞ ሼር ማድረግ መጋራት አለብን። ስለዚህ እንዳላበዛባችሁ ብዙ ሌላ ፕሮግራም ሊኖራችሁም ስለሚችል እኔ በአጋጣሚ የመጣሁ የተገኘው እንግዳ ነኝ። ግን ላስተሳሰባችን ለመልካምነት እንግዳ አትሆኑም። እኔም ለመልካምነት እንግዳ ልሆን አይገባኝም። ይህን ላጋራ ብዬ ነው። እኔ ዛሬ ይህን አጋረቻችኋለሁ። ወደፊት እናንተ ደግሞ በምትጽፉት በምትናገሩት መልካም ነገር እንድታጋሩ። ዘመን ተለወጠ፣ አዲስ ዘመን መጣ የምንለውም አዲስ ልብ ሲኖረን ስለሆነ አዲስ ልብ፣ የፍቅር ልብ፣ መልካምን የሚያወጣ ልብ፣ ለሀገራችን ይሆናታል የምንለውን ልብ ሊሰጠን እንደሚገባ እየተማመንኩ ስላዳመጣችሁኝ እግዚአብሔር ስጥልኝ፣ አመሰግናለሁ። እሺ፣ ሊቀ ሊቃውንት መላኩ ታከለን እጅግ በጣም አመሰግናለሁ። አንድ ጊዜ እስቲ ሞቅ ያለ ጭብጨባችሁን አትሰስቱ ባካችሁ። በእውነቱ መቼም ድንገት ነው የመጣሁት አሉ እሳቸው፣ እና ድንገት የተገኘ የእግዚአብሔር ቃል መልካም ቃል በጣም ቆንጆ ነው እና ተጠቃሚዎች በመሆናችን እድለኞች ነን። እንግዲህ እንደገና መልካም አዲስ ዓመት እያልኩኝ አሁን ደግሞ ወደሚቀጥለው ተናጋሪ መራችኋለሁ። ከዚህ ቀጥሎ ወንጌላዊ ጎበና ሌሊሳ ደግሞ አጠር ያለ መልእክት ያሰሙናል። በጥሞና እናዳምጣለን። አመሰግናለሁ። እንኳን ለአዲሱ ዓመት በሰላም አደረሳችሁ። እግዚአብሔር ዘመንን ጠብቆ ጊዜን ጠብቆ በቤታችን በዚች ምድር ባሉት በኢትዮጵያ በኤርትራ ኮሚኒቲ መካከል እንዲሁም ደግሞ አልፎ በሀገራችን ላይ ስለወረደው ሰላም፣ ስለወረደው ፍቅር፣ ስለወረደው አንድነት
የእግዚአብሔር ስም የተመሰገነ ይሁን። መጽሐፍ ቅዱስ ሲናገር በትንቢተ ዕንባቆም ምዕራፍ 3 ቁጥር 2 ላይ እንዲህ ብሎ ይናገራል፣ አቤቱ በዘመን መካከል ሥራህን ፈጽም ይላል። እግዚአብሔር ይሄንን ዓለም ከፈጠረ ሳይፈጥር በፊት እግዚአብሔር ከዘመን ውጭ የነበረ ነገር ግን ዘመንን እግዚአብሔር ከፈጠረ በኋላ እቺን ምድር ካመጣ በኋላ እግዚአብሔር በዘመን ውስጥ ሆኖ ከሰው ጋር የሚሰራ ምንድነው? አምላክ ነው። ስለዚህ ይሄ አሁን ያለንበት በ2010 እንደገና አሁን በሚቀጥለው በመናከብረው 2011 መካከል እግዚአብሔር በ2010 በዘመን እግዚአብሔር ስለሰራቸው ድንቅ ነገር፣ እግዚአብሔር ስላከናወናቸው ድንቅ ነገር፣ እግዚአብሔር በመድራችን መካከለ ላይ የተፈጠረውን ነገር ሁሉ እግዚአብሔር ሰላም ስለሰጠ የእግዚአብሔር ያምላካችን ስም የተመሰገነ ይሁን። ወገኖቼ ሆይ መጽሐፍ ቅዱስ ሲናገር በገላትያ መጽሐፍ ላይ ሲናገር ዘመን በደረሰ ጊዜ እግዚአብሔር ኢየሱስ ክርስቶስን ወደዚህ ምድር ላይ እንደላከ መጽሐፍ ቅዱሳችን ይናገራል። ኢየሱስ ክርስቶስ ወደዚህ ምድር ከድንግል ማርያም ወደዚህ ምድር ከመጣ በኋላ የመጣበት ዋናው ዓላማው ለሰው ልጅ ሰላም፣ ለሰው ልጅ ረፍት፣ ለሰው ልጅ ፍቅር ለመስጠት እንደሆነ የእግዚአብሔር ቃል ይናገራል። የጠፋውን ሰው ለመመለስ፣ የተበላሸውን ሰው እንደገና ከእግዚአብሔር ጋር ለማስታረቅ እሱ መንገደኛ ሆኖ ወደዚህ ምድር መጥቷል። ይሄ ነው ወንጌል። በዚች ምድር እንደገና ደግሞ በኢትዮጵያ ምድር ይሄ ወንጌል ሰላምን አምጥቷል። እግዚአብሔር አምላክ የተመሰገነ ይሁን። ዛሬም ይሄ ወንጌል የሚያሸንፍ ነው። ይሄም ወንጌል ዛሬ ፍቅርን የሚሰጥ ነው። ይሄ ወንጌል ዛሬ ሰላምን የሚያመጣ ነው። እግዚአብሔር የተመሰገነ ይሁን። በጣም የሚገርማችሁ ነገር የኤርትራና የኢትዮጵያ ዘመናትን ግፋቢል ከ27 ዓመት ጀምሮ ተለያይተው ነበር፣ ተራርቀው ነበር። በእያንዳንዱ አብያተ ክርስቲያን መካከል፣ በዚች ምድር ባሉት አብያተ ክርስቲያን መካከል፣ በኦርቶዶክስ ቤተ ክርስቲያን መካከል፣ በተለያየ ቦታ እንደገና ደግሞ በምድራችን ሁሉ ሳይቀር ቅዱሳን ሁሉ ተሰብስበው እግዚአብሔር ይህንን ሰላም እንዲያመጣ በብዙ እንባ በብዙ ጸሎት በእግዚአብሔር ፊት ሲጸልዩ ነበር። እግዚአብሔርም ሰማ፣ እግዚአብሔርም አደመጠ። ኢትዮጵያና ኤርትራን በመካከላችን የነበረውን የጠርን ግርግዳ እግዚአብሔር አፈረሰው። ዛሬ ለምድራችን ሰላም ሆነ፣ ለኢትዮጵያ ምድር ሰላም ሆነ፣ ለኤርትራ ምድር ሰላም ሆነ። እስቲ ለእግዚአብሔር ይሄንን ለሰራ የሰው ስራ የለበትም የእግዚአብሔር ስራ ስለሆነ እስቲ ለእግዚአብሔር ክብር ስጡት። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። እንግዲያውም በአዲሱ ዓመት የሰላም የደስታ የፍቅር ለዚህ ምድር ብቻ ሳይሆን ለኢትዮጵያም ለመሪዎቻችንም ሁሉ ሳይቀር እግዚአብሔር ይህንን ሰላም ያዝልቅልን። እግዚአብሔር ይባርካችሁ። መልካም አዲስ ዓመት ከኢትዮጵያ ወንጌላውያን ቤተ ክርስቲያን ከቶሮንቶ። እግዚአብሔር ይባርካችሁ። ወንጌላዊ ለሊሳ ጎበናን በጣም አመሰግናለሁ። በጣም እጥር ምጥን ያለች ግሩም ትምህርት ነው። በጣም እናመሰግናለን። እስቲ አንድ ጊዜ ሞቅ ያለ ጭብጨባ። ከዚህ ቀጥሎ ደግሞ ፓስተር ፍሬዘር ጌታቸውን ከቶሮንቶ ሐዋርያዊት ቤተክርስቲያን ወደ መድረኩ መልእክት እንዲሰጡ እንጋብዛለሁ። በጥሞና እናዳምጣለን። አመሰግናለሁ። ሁላችሁንም ሰላም እላችኋለሁ። እንኳን ለአዲሱ ዓመት ለ2011 ዓመተ ምሕረት በሰላም አደረሰን። እንኳን አደረሳችሁ። እሺ፣ እንግዲህ እስካሁን ጥሩ መልእክቶች በአባቶቻችንም በኩል ሰምተናል። እግዚአብሔርን እያመሰገንኩ ነበር በውስጤ። ብዙ መማር አለብን፣ ከነሱ ምክሮችን መውሰድ አለብን እና የሰማናቸው መልካም ቃሎች ሁሉ ለሕይወታችን የሚጠቅሙ እንደሆነ አግኝቻቸዋለሁ። እግዚአብሔር ይስጥልን እላለሁ። ይህንንም ፕሮግራም በየዓመቱ የሚያዘጋጀው የኢትዮጵያ ማህበርንም እግዚአብሔር ይባርካችሁ ማለት እወዳለሁ። ሌላው እንግዲህ በሀገራችን ውስጥም በተለያየ ሁኔታ ውስጥ ልባችን እያረፈ ሰላም እየተነፈሰ ያለበትን ሁኔታም ላለፉት ብዙ ዓመታት ሲጸለይበት በየቤተ ክርስቲያኑና
በየቤተ እምነቱ የእግዚአብሔር ቃል እንደሚለው ኢትዮጵያ እጆቿን ወደ እግዚአብሔር ተዘረጋለች ስለሚል በዛው መሰረት ኢትዮጵያ ስትጮህ በተለያየ አይነት እምነት ውስጥ ሁሉም በየእምነት ክፍሉ ሲያለቅስ ሲያነባ የነበረበት ዘመን አሁን እግዚአብሔር ደግሞ ትንሽ ትንፋሽ እየሰጠን መልሶችን እያየን የጥል ግርግዳ ወንድማችን እንዳለው ፈርሶ አሁን የሰላም አየር የመጣ ነው። እግዚአብሔር ይመስገን። እግዚአብሔር ይመስገን። መጽሐፍ ቅዱስ አሁንም ሲናገር እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ይላል። እንኳን ተደርጎልን እንኳን ተመልሶልን እስትንፋስ ስለተገጠመልንና ስላለን ብቻ እንኳን እንድናመሰግን መጽሐፍ ቅዱስ ያስተምራል። በህይወት ስላለን እስትንፋስ ስላለን ስላልጠፋን ይሄንንም ጉድ ሁሉ ለማየት እግዚአብሔር ስላበቃን እግዚአብሔር ይመስገን። እሺ፣ ከዚህ በመቀጠል ለተሰሩት ነገሮች ሁሉ እግዚአብሔርን ክብር እየሰጠን ቀጥዬ መደማሳሰቢያ በቶሮንቶ ሐዋርያት ቤተክርስቲያን ስም የምናገረው ነገር ብዙዎቻችን የእምነት ክፍል እንዳለን አውቃለሁ። እግዚአብሔር የለም የሚል አመጽ ውስጥ እንዳልገባን አውቃለሁ። እግዚአብሔር ከእንደዚህ አይነት ያመጽ ትውልድ ውስጥ ስላተረፈን እግዚአብሔርን አመሰግናለሁ። ነገር ግን አንድ ነገር በአጭንቅላታችሁ ውስጥ ማስቀመጥ የምፈልገው አሁን ባይመሄድበት እምነትና እግዚአብሔርን እያመለኩት ባለውት ህይወት በእውነት ይሄ የምድር ዘመን ሲያበቃ እኔ አሁን ስጋዬና ነፍሴ ስትለያይ እኔ ቀጥዬ ወዳለው እግዚአብሔር ወዳዘጋጀልኝ ምድር ወይም ወደ ሰማይ ወደ መንግስተ ሰማያት እገባለሁ የሚለው ጥያቄ እያንዳንዳችን በውስጣችን መልስ አለን ወይ የሚለው ነገር ነው ማስተዋወስ የምፈልገው። ምድራዊ ነገር አንድ ቀን ያበቃል። አሁን የምንኖረው ኑሮ አንድ ቦታ ላይ የሚዘጋበት የሚቋጭበት ጊዜ እና ዘመን አለው። ዛሬ በህይወት አለን፣ ዛሬ እስትንፋስ አለን። ነገር ግን ኤኒ ታይም ብንጠራና ብንሄድ እዛ ለሚያስገባን እውቀት ወይም ለመዳን የሚሆነውን እውቀት መጽሐፍ ቅዱስ እንደሚያስተምረው በዛ መንገድ ላይ ነው ወይ ያለውት ይለናል ወይ ጭንቅላታችን ወይም አይምሯችን የሚለውን ነገር ማስተዋወስ ፈልጋለሁ። ለምን ስለ ምድሩ ነገር ብቻ አውርተን ልናበቃ አንችልም? በዕብራውያን ምዕራፍ 9 ቁጥር 27 ላይ ሲናገር ለሰው አንድ ጊዜ ሞት ከተመደበበት በኋላ ፍርድ እንዲመጣ እናውቃለን ይላል። በሞት ካለፍን በኋላ ሊመጣ ያለ ፍርድ ደግሞ አለ። ነፍሳችን የምትዳኝበት ሁኔታ እንዳለ መጽሐፍ ቅዱስ ያስተምራል። ያንን ትምህርት ከያዝን ባለንበት እምነት ውስጥ ሆነን ይህንን ቃል በምን ሁኔታ ውስጥ እናየዋለን? ነፍሳችን በእውነት መንግስተ ሰማያት ትገባለች ብሎ አይምሯችን መልስ ካልሰጠን አሁንም ወደ እግዚአብሔር የምንቀርብበት ሌላ የመዳን እውቀት ያስፈልገናል ብዬ እላለሁ። ስለዚህ አሁንም ነገር እንዳላስረዝምባችሁ ሌላም ፕሮግራም ስለሚኖር ለእያንዳንዳችሁ መልእክት የሚኖረኝ በአሁን እግዚአብሔርን አውቄ በምኖረው እምነት ውስጥ መንግስተ ሰማያት የሚያስገባ የመዳን እውቀት አለኝ ወይ? ወይስ መግባት እችላለሁ ወይ? ስጋዬ ከነፍሴ ሲለይ አሁንም አምላኬን እገናኘዋለሁ ወይ የሚል ጥያቄ በውስጣችን መልስ ማግኘት አለበት ብዬ አሳስባለሁ። ውድ ወገኖቼ፣ ይሄ ጥያቄ አሁን በአእምሯችን ውስጥ መልስ ካላገኘ ግን አሁንም በዕብራውያን በሐዋርያት ሥራ ምዕራፍ 17 ላይ ሐዋርያ ጳውሎስ የተናገረው ነገር አለ። ለሰው ልጆች ህይወትን ዘመንንና ስፍራን እንደመደበላቸው እስትንፋስም እንደሰጣቸው እግዚአብሔርን የሚፈልጉት ዘንድ ለእያንዳንዱ ዘመንን ጊዜን እስትንፋስን መደበላቸው ብሎ ይናገራል። ስለዚህ እግዚአብሔር በሰጠን ጊዜና ዘመን ህይወታችን በእስትንፋሳችን እየተገለገለች ባለችበት በዚህ ሰዓት ውስጥ እግዚአብሔርን ወደ መፈለግና አሁን ወዳልኳችሁ ጥያቄ መልስ ወደ ማግኘት ውስጥ እንድንሄድ ለሁላችሁም አደራ አላለሁ። ስለሰማችሁኝ እግዚአብሔር ይባርካችሁ፣ እግዚአብሔር ይስጥልኝ። መልካም አዲስ ዓመት፣ እንኳን በሰላም አደረሰን። ተባረኩ። በጣም እናመሰግናለን ፓስተር ፍሬዘር ጌታቸውን፣ በጣም እናመሰግናለን። እንግዲህ ስለተሰጠን መንፈሳዊ መልእክት ቃልዎት ያሰማልን። በጣም እናመሰግናለን አባቶቻችንን። አመት አመቱ ያደርስልን። በዓሉ የሰላም የጤና የደስታ እንዲሆንላቸው
እነሱ እዚህ ሲመጡ ደግሞ ከኋላቸው የሚደግፏቸው ቤተሰቦች አሉ፣ ጠንክረው የሚሰሩ ለቤተሰቦቻቸውም ደግሞ መልካም ጊዜ እንዲሆን እና መልካም ምኞታችንን እንገልጻለን። መድረክ ላይ ያሉ ሰዎች የሚመጡ ሰዎች ከኋላቸው ጠንካራ ጠንካራ ሰዎች አሉ፣ በተለይ እናቶች እህቶች በጣም አሉ እና እነሱን ሁልጊዜ እዚህ ላሉት ለምን ቆሞ ስታጨበጭቡ ከኋላችን ያሉትን እንዳትረሱ ባካችሁን። በተለይ እህቶች እናቶች ሊጨበጨብላቸው ይገባል። እንደውም ዘመኑ የነሱ ነው። ሞቅ አድርጉላቸው። አንዴ እንግዲህ አሁን ደግሞ እንኳ ናብዚ ቅዱስ ዮሐንስ ሐዲስ ዓመት አብጽሐኩም እያልኩኝ አጨብጭቡልኛ። ተገኝቷል። አሁን እደግመዋለሁ። ይደገም ነው አይደለም? እደግመዋለሁ። እንኳን አብዚ ቅዱስ ዮሐንስ ሐዲስ ዓመት ያብጽሐኩም እያልኩኝ በትዕግስት እስካሁን ለጠበቁን ለወይዘሮ ዮርዳኖስ ተስፋ ማርያም እድሉን እሰጣለሁ። በነገራችን ላይ የኤርትራ ኮሚኒቲ አባላት ዛሬ የራሳቸው ሌላ በዓል አላቸው። ነገር ግን ከኢትዮጵያውያን ወንድሞቻቸውና እህቶቻቸው ጋር በዓሉን ለመሳተፍ የኢትዮጵያን ቀን ለመካፈል እንቁጣጣሽ ለማለት መጥተው በመካከላችን ይገኛሉ። ምናልባት አርፍዳችሁ የመጣችሁ ካላችሁ አሉ፣ ከፊት ቁጭ ያሉት በተለይ እነሱ ናቸው። ውስጥም መሀል መሀልም አሉ። አንድ ጊዜ ዘግይታችሁ የመጣችሁ ለእነሱ ሞቅ ያለ ጭብጨባ አድርጉላቸው። ከዛ ወደ ወይዘሮ ዮርዳኖስ መልእክት እመራችኋለሁ። አመሰግናለሁ። ሰላም፣ ደህና ዋላችሁ ወይ? መጀመሪያ ለምሉ የኢትዮጵያ ሕዝብና የኤርትራ ሕዝብ እንኳን ለዚህ ለአዲሱ ዓመት በሰላም አደረሰን። ለሚቀጥለው ዓመት ዘመን እድገት ሰላም የሞላበት እንዲሆንልን እመኛለሁ። መልካም አዲስ ዓመት እንዲሆንልን እንደገና በሁሉ ስም ማለት የምፈልገው እኔ ይሄ በኤርትራና በኢትዮጵያ በትልቁም በአፍሪካ ቀንድ የደረሰውን የሰላም ስምምነት ዘላቂነት እንዲኖረው የሁላችን ጥረት ይጠበቅብናል። ያለፍንበት 20 ዓመት በነበረው ሁኔታ ለሁለቱም ህዝቦች ጉዳቱ ሰፊ ነበር። ካሁኑ ጀምረን ግን እንደ ድሯችን ወንድምና እህት ሆነን አንድነታችንን ለሁለቱም ሀገሮች እድገት ሰላም የሞላበትን የተጀመረው የተጀመረውን ስራ ተስፋፍቶ እንዲቀጥል እዚህ ቶሮንቶና አካባቢው የሁለቱ ማህበረተሰቦች አብረን በአንድነት መስራት ይገባናል። ደግሜ በኤርትራ ካናዳዊ ማህበረሰብ ኦንታሪዮ ስም እንኳን ለአዲሱ ዓመት አደረሰን፣ እንኳን ተደመርን ላለሁ። ቴንክዩ። ወይዘሮ ዮርዳኖስን ያቀነለ ይላለሁ። ምን አለበት አይደለም? አዲያስ ና በጣም እናመሰግናለን። በእውነቱ በጣም ደስ የሚል ነው፣ በጣም የሚያስደስት ነው። እናመሰግናለን። እንደገና እውነት ነው የተጀመረው የሰላሙ የፍቅሩ የአንድነቱ ጉዞ እንዲጠናከር እንግዲህ ሁላችንም የቤት ስራ አለብን። ስለዚህ እዚህ ንግግር እየሰማችሁ ብቻ ቤት ሄዳችሁ ዝም ማለት አይደለም፣ በየቤታችሁ ይሄንን በተግባር እንድትተረጉሙ ለኢትዮጵያውያኑም ለኤርትራውያኑም ይሄ የተሰጠ አሳይመንት ነው። እንግዲህ ከእንቁጣጣሽ ጋር የተሰጣችሁ ስጦታ ነው። ቤታችሁ ገብታችሁ ያንን በተግባር መተርጎም ነው ማለት ነው። አሁን በመካከሉ ሳላያቸው አላየኋቸውም ነበር ሲገቡና መልእክት እንዲሰጡ ከኢትዮጵያ ጃማይካ ቤተክርስቲያን የመጡትን አባት ወደ መድረኩ ጋብዛለሁ። አንድ ጊዜ አጭር መልእክት ስላላቸው የእሳቸውንም እናዳምጣለን። እንግዲህ ተቀበሉልኝ። Welcome at the summit. Can I say welcome in Kutatash? Yes, thanks to God, thanks to Madani Alim for this privilege to say something to you all. You know, I can express more when I said Happy New Year
when it comes. Actually, few days. Now I'm really happy to be here today. I was expecting much more people, you know, given the events that's happened in the past few weeks. You know, the church, the synod coming together, you know, and, you know, such colorful celebration, you know, I've seen and observed in Ethiopia at the Millennium Hall, where I heard all the churches. I know Ethiopia is, you know, many different churches now, you know, many different their religion. But I listened to all of them, and they said, the Tiwa Church is our mother. That means all of the churches, they acknowledge the Tiwa Edo Church as the mother. You know, and I think this spirit of unity should bring more brothers and sisters together today. Anyway, it's still early, so maybe later there will be more brothers and sisters coming together to celebrate. Now, Ethiopia, as an ancient country and of ancient history, you know, ancient tradition, I know Ethiopia is a teacher, you know, and to see the church come together, you know, in a way where the prime minister of the country, as one preacher said, he said, the fathers, they put their crosses in their pocket, and the man, the president, take his pen to bring the people together. You know? Because the father, they didn't realize that they could use the cross to bring the people together. But the prime minister acknowledged that he can use his pen to bring the people together. You know? So, you know, today, I'm sorry, I can't speak Amarina. My Amarina is Tinish. But you understand a little English, Ina? You understand what I'm saying? Yeah? Yeah, Ethiopia is a strong nation when we are working together. Ethiopia, at home and at abroad, we're mighty, you know, in spirit and in faith, in the true and the living God. You know, Jesus Christos, over 2,000 years ago, sacrificed his life on the tree of the cross to bring us in unity, to unite us, or to reconcile us unto himself and to one another. Now, the enemy, after so many years, the enemy put enmity between us for 27 years. You realize that this, you know, this disunity, the time going fast, 27 years, the synod, they didn't see eye to eye with one another. You know? But thanks to God, because Ethiopia has stretched forth her hands unto God, and Ethiopia is a mystery in the hand of God, and this is a covenant.
It is written in Isaiah. I gave Egypt for thy ransom, Ethiopia and Sheba for thee. You know, so Ethiopia, in this last days, in this time of the end of the world, to see the church come together is a great significance to all Ethiopians and all people all over the world. Because like I said, Ethiopia is a teacher. And this unity bringing country, see Eritrea, you know, was Ethiopia called Eritrea to make peace. The Indian Prime Minister said he wanted to do the same thing that the Prime Minister Abiy did. He didn't use any middleman like Chum to be mediator. You know? So this is a great example. You know? So, brothers and sisters, I love you. I love all Ethiopians. And I'm Ethiopian by spirit. I born in Jamaica, but I'm Ethiopian by spirit. You know? So, you know, we're in this together to strengthen the faith, strengthen the church. You know? The church is spread all over the diaspora now. In all the West Indian country, the church. When I go to Ethiopia, Ethiopian, they look at me, they start to speak Amharic because they thought I'm Ethiopian born. Now I have to, my Amharic Tinish, Jamaican, Madanialim. Yeah? But this to show you that the church spread in many languages. You know? So I told him, you will see many priests like me coming to Ethiopia that doesn't speak Amharic, but love Ethiopia and love the church. And we, our heart desire is to work together, you know, to build this good gift that God has given unto us. Xavier, Ibarakachu. Thank you, Father Gabriel Mikael from Madanialem Church, Toronto. So let's give him up a little bit more. Where is... And it's true, I mean, your observation, it works. He observed very well that with what is happening now, with the development, with the change, the number of people attending now is, yes, it is true, it's less. But the thing is, Ethiopians, most of the time, they don't compete with the daily light. I mean, they want to come at night and shine the night, shine the darkness. So they will come. They will come more later. They will come. I know when they come. But your observation, I really appreciate that because you observe it very well. It's true. እንግዲህ አባቶቻችን ለሰጡን መንፈሳዊ መልእክት እጅግ በጣም በጣም እናመሰግናለን። እንደገና ቃልዎት ያሰማልን እና አንድ ጊዜ ምስጋናችንን አቀርበን እንግዲህ ወደ ቦታቸው እንዲሄዱ እናደርጋለን። እና በጣም በጣም እናመሰግናለን። አንድ ጊዜ ሊቀ ካህናት ከመውረዴ በፊት አንድ መልእክት አለኝ ብለዋል። እንግዲህ እናዳምጣለን። እግዚአብሔር ይስጥልኝ። ቅድም መናገር ነበረብኝ። ጥሪ ነው ለኛ በአሁኑ ጊዜ የተደረገልን የማይጠበቅ እንደኛ ሳይሆን እንደሱ ቸርነት ያደረገልን ትልቅ ታምር ስለሆነ ቤተክርስቲያናችን ከልዩነት ወደ አንድነት
ህዝባችን ከመሰደድ ወደ አገር በመግባት የምናየው ትልቅ ታምር ስለሆነ ይሄንን ያደረገ ደግሞ ኃያሉ እግዚአብሔር ስለሆነ ለሱ የምናቀርበው ሌላ ነገር የለም ምስጋና በስተቀር። ስለዚህ መስከረም 26 ቅዳሜ ቀን በመንበረ ብርሃን ቅድስት ማርያም ካቴድራል በቅዳሴ በመዝሙር እግዚአብሔርን ባንድ ላይ እናመሰግናለን። በተለይም ኤርትራውያን ወገኖቻችን በእምነት በስጋም አንድ እንደሆነን ማውቀው፣ ስለዚህ ለዚያ ቀን ሁላችሁም ቅዳሜ ቀን እንዲሆን ያደረግነው ሌሎችም እንዲመጡ ነው። በቶሮንቶና በአካባቢው ያሉት አብያተ ክርስቲያናት ባንድ ላይ እግዚአብሔርን እናመሰግናለንና እግዚአብሔርን ለማመስገን ቤተ ክርስቲያናችን ጥሪ ታስተላልፋለች። ይሄ የኔ ብቻ ሳይሆን በጠቅላላ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በቶሮንቶና በአካባቢው ያሉ ካህናት በሙሉ በተሰብስበን ያደረግነው ነው። ለዚያ ምስጋና ሁላችሁም እንድትገኙ። እንግዲህ መስከረም 26 ስል በእኛ በዚህ ሀገር አቆጣጠር በቶሮንቶ ወይም በካናዳ አቆጣጠር ኦክቶበር 6 ማለት ነው እና ለዚያ ቀን ቤተክርስቲያናችን ጥሪ ታስተላልፋለች። በዓሉን የደስታ የፍቅር በዓል ያድርግላችሁ። እግዚአብሔር ይባርካችሁ። እሺ፣ እንደገና አባቶችን አመሰግናለሁ። አሁን እንግዲህ Oh, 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 oh